ያለ ከፍ ያለ ምንዳ ይስጣችሁ። በዲያስፖራ ወይም በውጭ ሀገር የምትገኙ ወንድሞችና እህቶች በተለያየ ደረጃ የኢትዮጵያ ሙስሊሞችን ትግል ስትደግፉ የትግሉ አጋር ስትሆኑ ነበራችሁ። ግማሹ ቤተሰቦቻችንን የእስረኛ ቤተሰቦችን በመርዳት ከፊሉ እኛን ለማስፈታት ላይታች በማለት ሌላው በሚዲያ ቀን ተሌሊት ደከመን ሰለችን ሳይል የኢትዮጵያ ሙስሊሞችን ድምጽ በማስተጋባት የፍርድ ቤት ሁሉን የእስር ሁኔታን በመዘገብ ሌላው ሰልፍ በማውጣትና ለሌላው ዓለም ጉዳዩ እንድታወቅ በማድረግ በተለያየ ደረጃ በፌስቡክ ላይ በመጻፍ ሚዲያ ላይ በመናገር ሌሎች ጉዳዮችን እንድረዱ በማድረግ ጊዜያችሁን ሰጣችሁ ጉልበታችሁን ሰጣችሁ ብዙ ነገራችሁን መስዋዕት አድርጋችሁ ትግሉ ጎን ስትቆሙ የነበራችሁ ወንድሞችና እህቶች አላህ ሱብሃነሁ ወተዓላ ደረጃችሁን ከፍ ያድርግ። አላህ ይክብራችሁ። እናንተ በዚህ ትግል ውስጥ በመሆናችሁ ብዙ ስኬቶችን አስመዝግበናል። ወደፊትም በዚህ ትግል ውስጥ በመሆናችሁ የተሻለ የላቀ ውጤትን እናስመዘግባለን ብደን በአላህ ሱብሃነሁ ወተዓላ ተስፋ እናደርጋለን። ይህ በእንዲህ እንዳለ ይህ ትግል ሂደት ነው። የትግሉ ሂደት ደግሞ በተለያዩ ምዕራፎች ውስጥ አልፎ ዛሬ እዚህ ደረጃ ላይ እንገኛለን። እኛ የመፍትሄ አፈላላጊ ኮሚቴ የታሰሩ ታስሮ የተፈታውም ተፈቶ አሁን ሁላችንም ከእስር ተፈተን በሙሉ አቅማችን በሙሉ ሐሳባችን በሙሉ ጉልበታችን አንድ ሆነን ወደ ሥራችን ገብተን ከበፊት ትንሰራ ከነበርነው በላቀ ለመስራት ቃል እንገባለን። ለአላህ ሱብሃነሁ ወተዓላ አሁንም ዳግም ለህዝባችንም ጭምር ቃል እንገባ ይሆናል። ከናንተ ዛሬም ቢሆን ከናንተ በተለያየ ደረጃ ትላንት ስታደርጉ የነበራችሁን ድጋፋችሁን እንድትቀጥሉ በአላህ ሱብሃነሁ ወተዓላ ስም እንጠይቃችኋለን። ኮሚቴው እስካሁን ድረስ ሲያደርግ የነበራቸው ስታደርጉ በነበራችሁ ትግሎች ውስጥ ለእያንዳንዳችሁ ትልቅ አክብሮትና ትልቅ ዋጋ ይሰጣል። እኛ ከማንም ጋር ግንኙነትም የሚኖረን ከማንም ጋር ፍቅርም ወዳጅነትም ግጭትም የሚኖረን በግለሰብ ስሜት በግል በዱንያዊ ጥቅም ሳይሆን መርህን መሰረት ባደረገ የዲናችን መሰረታዊ መርሆችን በተከተለ መልኩ ነው እስካሁን ድረስ ስንጓዝ የነበርነው። ይህ መርሃችን ዛሬም ያለነው ነገም የሚቀጥል ነገር ነው የሚሆነው ማለት ነው። ዋንኛው መርሃችን መልካም የሰራን ሰው ማድነቅ መደገፍ ከጎኑ መቆም የተሳሳተን ማረም መገሰጽ መምከር መቃወም ከዛ ጥፋቱ የማይመለስ ከሆነ መቃወም ይህ የሁሉ ጊዜ ቋሚ መርሃችን ነው። ማናቸውም በዚህ ትግል ውስጥ ለኛ የተለየ ቅርበትም የተለየ ርቀትም የላቸውም። ሁሉም ከኛ ጋር ግንኙነት የነበረውም መርሁን ተከትሎ መርሁን መሰረት አድርጎ ነው። ዛሬም ከኛ ጋር ተለያዩ ሚዲያዎችም ሆኑ ግለሰቦች ድርጅቶችም ሆኑ ከኛ ጋር የሚኖራቸው ግንኙነት መርህን መሰረት ባደረገና ባደረገ ብቻ ነው። ዝች ጋር ግን ሳልጠቅስ ማላልፈው አንዳንድ ጥቂት ወንድሞች ከዚህ መርሁች በሆነ መልኩ እስላማዊ አደብን በጣሰ መልኩ እጅግ በጣም አሳዛኝ በሆነ መልኩ የተወሰኑ የኮሚቴ አባላትን ስም በመጥቀስ እከሌ ከከሌ በለጠ ጀግና እከሌ ከከሌ ደግሞ እንደዚህ ፈሪ እያሉ እንዲሁም ትግሉን ደከመን ሰለችን ሳይሉ ከቤት ንብረታቸው ወጥቶ ጧትና ማታ ወደ ሌላ ምዕራፍ ለማሸጋገር የሚንቀሳቀሱ ወንድሞችን ስም በማንሳት ለማጠልሸት የሚሞክሩ ወንድሞችም አሉ እየተስተዋሉ ነው ያሉት። እነዚህ ወንድሞች አንደኛ እስላማዊ ስነ ምግባርን በጣሰ አላህ ሱብሃነሁ ወተዓላ ሐራም ያደረገን ቡህታን ቅጥፈት ወይም ዙር የውሸት ነገርን እየሰበሰቡ የሚናገሩት ነው። ምንም አንድም መሰረት ሳይኖር ዛሬ ላይ አህመድን ከአቡበከር በምንም ማንም ባስተሳሰብም ባካሄድም በመሪም ሊለይ የሚችል ማንም ሰው የለም። ማናችንም ከማናችንም የበለጠ ጀግና ሌላኛው ፈሪ አንድም ሰው ሊያደርገን አይችልም። ሁላችንም በአቋምም በዓላማ ጽናትም አንድ ነን። አንዳችን ከሌላችን ለዚህ ትግል የተለየ ነገር የለንም። እኩል ነው አስተዋጽኦ ስናደርግ ስንታገል መስዋዕትነት ስንከፍልለት የነበርነው ዛሬም እኩል ነው እየከፈልን ያለነው። የከሌ ጀግና የከሌ እንደዚህ የሚባል የውሸት ለመከፋፈል የጠላትን አጀንዳ ለማራመድ ወይም ጠላት ከሆነ አካል የሚመነጭ ካልሆነ በስተቀር ይህ በጣም ከንጹህ አስተሳሰብና ቀና አመለካከት ካለው አካል የሚመነጭ አይደለም። ይሄ በጣም
በጣም የሚያሳዝን ካሁን በኋላ እነዚህ ወንድሞች ለታቀቡ ለታረሙ ወደ አላህ Subhanahu Wa Ta'ala ሊተውብቱ ሊመለሱ ይገባል። ምክንያቱም የሰውን ስም በየትም አይነት መልኩ ማንሳት ሐሜት ነው። ሐሜት ደግሞ ከተላላቅ ወንጀሎች ውስጥ አንዱ ስለሆነ ማለት ነው። ስለዚህ ወደፊትም በዚህ ትግል ውስጥ ከጎናችን ለመቆም ሁሉ ጊዜ ቀና አመለካከት ካላችሁ ወንድሞች እህቶች ጋር ለመቆም ሐሳባችሁን ለመቀበል ምክራችሁን ለመስማት ዝግጁ ነን። بسم الله الرحمن الرحيم الحمد لله الصلاة والسلام على رسول الله صلى الله عليه وسلم በመጀመሪያ ደረጃ በዚህ መልኩ መልእክት በማስተላለፋችንና ያለን ስሜት ሐሳብ በመግለጻችን በጋራ ሆኖ ደስ ይሰማኛል። ወንድም ካሚል እንዳነሳው ኮሚቴው ባሳለፈው የትግል ሂደት ውስጥ የትኛውም ሰው ለብቻ ሁሉ ነገር ማድረግ የሚችል ብቁ ሰው አልነበረም። ተሞላልተን ተጋግዘን በሐሳብ በግንኙነት በተለያየ መልኩ የየራሳችን አስተዋጽኦ ድምር ውጤት ነው ያን ጊዜ ከፍ ላለ ደረጃ ያደረሰን። ካሁን በኋላም እንደ ኮሚቴ ያለፍንበትን ሂደት በመገምገም ያሉብን ክፍተቶችን በመገምገም እንዴት የተሻለ ስራ እንሰራለን በሚል ሰፊ ጊዜ ውስጥን እየተንቀሳቀሰን ያለነው ይሄ እንግዲህ እንደ መልካም ዜና የምናገረው ነው። ይሄንን ካልኩ በኋላ በዚህ ሰዓት ላይ በዚህ መልኩ ነገሮችን የተሻለ እንዲሆኑ የኢትዮጵያ ሙስሊሞች የተሻለ ነገር ላይ እንዲደርሱ ወቅቱ በፈጠረው ነባራዊ ሁኔታ ውስጥም አንድ ነገር የኢትዮጵያ ሙስሊም ማግኘት አለበት ከሚል የተለያየ ሀገራችን ህዝቦች እንደ ኮሚቴ የተለያየ ጥያቄዎችን ኩትኩታዎችን በማድረግ ኮሚቴውም ደግሞ ወቅቱ ነው ጊዜያችን ነው በሚል ለተቀን እየለፋ ባለበት ሰዓት ላይ አንዳንድ አፍራሽ ነገሮችን በመስማታችን ሁላችንም ከልብ አዝነናል። ካሚል እንዳለው አህመዲን በግሉ ያደረገው የተለየ ምንም ነገር የለውም። አቡበከርም በግሉ ያደረገው ምንም የተለየ ነገር የለም። ሁላችንም የራሳችን ሚና አለን። ከታች ጀምሮ አክቲቪስት ጀምሮ እስከ ላይ ያለነው ድረስ የተለያየ ሚና ተከፋፍለን ስንሰራ ነበር። ለዚህ ድምር ሁሉ ውጤት አገር ውስጥም ውጭም ያለው የተሻለ ነገር ላይ አድርሶናል። እኔ ከማንም የተለየ ጀግናም አይደለሁም። ሁላችንም አቡበከርም የተለየ እንትን የለውም። አጋጣሚ ሆኖ ሰብሳቢ ሆነን እንዲሆነን መርጠን እስከዛሬ ድረስ ሂደቱን በኮሚቴው ሊቀመንበርነት እየመራ ነው። ይሄን ለማለት ያስገደደን አንዳንድ ኦዲዮችን ስንሰማ በተለይ አንዱ የሰማሁት ኦዲዮ ላይ አቡበከር በደህንነት ተመልምሏል ብሎ ሲናገር የሚያስገርመኝ አይነት ከዛም አልፎ ነብዩ ደህንነት ጋር ይሰራል ነብዩ ያያሉ ይያለ አስራ ምናምን ነጥቦች አሉ ማስረጃሉ ሲባል መስማትና መጨረሱ እስኪሰቀጥ ድረስ ያሰተ ነገሮች በዚህ መልኩ ሲሰራጩ ለእስላምና ለሙስሊሙ ሰራለው ኢትዮጵያ ሙስሊም ጉዳይ ያሳስበኛል የኢትዮጵያ ሙስሊም የተሻለ ደረጃ መድረስ አለበት በዛውንም ደግሞ አሁን ያለንበት ወቅት ሁሉም ሰው ኃይሉን አስተባብሮ መሮጥ አለበት በሚባልበት ጊዜ እኛ ስር ቤት ሆነን የታሰሩ ወንድሞቻችን አሉ ያሳሰራቸው ነብዩ ነው ሌሎች ነገሮችም ሲባል ጉዳዩን ለማያውቅ ሰው ምናልባት ጥርጣሬ ፈጥሮ ከሆነም የሚገርም ነው። ምክንያቱም እንደዚህ ያለ ማስረጃ የተነገሩ ነገሮች ናቸውና አቡበከርም ላይ ሁሉ ሌሎች ኮሚቴ አባላትም ላይ የሚነሱ ሰውነን ሁላችንም እኔም ሆንኩ ሌሎቻችን ጠንካራ ጎናለን ደካማ ጎናለን ክፍተቶች ይኖሩናል። ነገር ግን የትኛውንም የኮሚቴ አባል ወይንም ሌሎች ስማቸው የተነሳ ወንድሞችን በንያ ደረጃ እስላምና ሙስሊሞችን ለመጉዳት ለሌላ አካል ተሽጠው ተገስተው እንዲያደረጉ ለማለት የሚያስደፍር ምንም ነገር በሌለበት ሙሉ ማስረጃ አለኝ የተረጋገጠ ነገር አለ ለማታውቁ እየተባለ ሲነገር የእውነት ሊመስል ይችላልና ይሄንና መሰል ነገሮችን እየተናገሩ ያሉ መሰል ኦዲዮችን እያሰራጩ ያሉ ወንድምና እህቶች አላህን ፈርተው ከመሰል ነገሮች ሊቆጠቡ ይገባል። ከመሰል ነገሮች ተቆጥቦ ጸጸታቸውንም ይቅርታቸውንም መጠየቅ አለባቸው ወንድሞቻችንንም። እንደ ሙስሊምነታችን በተለያየ መልኩ የማያግባቡን የማያስማሙን ነገሮች ካሉ እንወያያለን እንስማማለን እንነጋገራለን ልዩነትም ካለ ልዩነቶቻችንን አክብረን እንሄዳለን። ከዚህ በዘለለ መልኩ ወደ ሆነ አቅጣጫ ነገሮችን በመናገር ችግር እንኳን ካለ በመናገር አይደለም የሚፈታው ችግር የተባለውም ይሁን ሌሎች ነገሮች እንኳን ካሉ እንዴት ችግርን እንፍታ በሚል እንጂ ስለተናገርን የምንፈታው ችግር የለም። ይህንን ግምት ውስጥ ከተን በተለያየ ሂደት ውስጥ በእስር ቤት ውስጥ በእኛ ፍላጎትና ፕሮግራም ሳይሆን በመንግስት ፍላጎት ምናልባት አሁን የተፈጠረውን አይነት ስሜት ለመፍጠር
ለይቶን አስር ተፈተውናል አንድ ጊዜ ታስረናል ተለያይተን የተፈተነው በተለያየ ዙር ውስጥ ይሄ መለያየትና በተለያየ መልኩ መፈታት አንዳንድ ሰዎች ቢጅታል ይፈትር ይችላል ይሆናል አንድም አስተውሰው ገጠመኛል አንድ ወንድም 1990ዎቹ አካባቢ በእስላማዊ እንቅስቃሴ በጣም አክቲቭ ሆኖ ሲያስቸግር ያው መንግስት ደህንነት አካባቢ ያሉ ሰዎች ልጁን ሊያግባቡ ሊያሳምኑ ብዙ ሞከሩ ሲያቀታቸው የኛ አባል ነው ደህንነት ነው ብሎ ወሬው ለቀቁ ሰው ሁሉ ልጁን ምሽሽ ጀመረ ልጁ አስቸግሯቸው ግን ይሄን በማናፈሳቸውና ወሬ በመሰራጨቱ ልጁ ወደረሰበት ቦታ ሁሉ ሰው ንግግሩን ያቆማል መጨረሻ ልጁ የሚያምኑ እስከጠፋ ድረስ የሚቀርቡት ሰዎች ሁሉ ከተማኝ ምንጭ ነው እየሰማ ነው እየተባለ የተደረገበትን እንዳስታውስ ያደረገኝ ሁኔታ ነውና በአጠቃላይ ለኢትዮጵያ ሙስሊሞች ለሀገራችን ለህዝባችን የምናስብ ከሆነ ነገሮችን ከስሜት ከመሰለኝ ሊሆን ይችላል ምናምን ሳይሆን የተጨበጡ ነገሮችን ይዘንም ቢሆን እንዴት ነው የምንፈታው በሚል ተጠፋም ሰው ካለ ማስመከር ይችላል ቀርቦ የተሻለ ነገር እንዲሰራ መገሰጽም ማስገሰጽም የሚቻልበት ሁኔታ ይያለ ምንም መሰረት የሌላቸው ተላልቅ ጉዳዮችን እንደ ቀልድና እንደ ተራ ኦዲዮ ሲነገርን ሰማ ከልብ አዝናናልና የማስተላልፈው ትሪ እኔ ለኢትዮጵያ ሙስሊሞች ለህዝባችን የምናስብ ሁሉ ከመሰል ነገሮች ተራርቀን እርስ በርስም ይሁን ከኮሚቴው ጋርም ተያይዞም ይሁን ከሌሎች ነገሮች አሁን ልዩነትን ምናራግብበት አንዱ አንዱን ለመጣል ሐሰትን ፈጥረን የምንሄድበት ወይንም ደግሞ አልደገፈኝም አብሮኝ አልቆመም በሚል አብሮ አለመቆምና አለመደገፍን እንደመቃወም ወስደን መሄድ አግባብ አይደለም በተለያየ መልኩ ዲንን ልንخدم ልናገለግል እንችላለንና ይሄን ግምት ወስደን ሁላችንም በአቅማችን በፍቀደልክ አላህ የሚያየው ነገ ሂሳብ ምንደራረግበት ዲን ነው ፖለቲካ ቢሆን ወይ ሌላ ነገር ቢሆን የትም ፍጭ ዱቄትን አምጪው በሚል የተለያየ ሰራዎች ሊሰሩ ይችላሉና የምናውቃቸውና የምናምናቸው ወንድሞች ላይ እንደዚህ ከተደረገ የማናውቃቸውና ወይንም ደግሞ ብዙ ሰው የማያውቃቸው ላይ መሰል ነገሮች ምናልባት ብዙ ጉዳት አደርሰው ሆኖም ሊሆን ስለሚችል መሰል ነገሮች ትምህርት እንዲሆኑን ማድረግ ያስፈልጋል እንደ ሰው ልጅ ባናውቀው እንኳን የተባለውን ነገር የምናውቃቸው ጉዳዮች ተዘርዝረው መጠቀሳቸው እንዳለ ሆኖ የማናውቀው ጉዳይ እንኳን ቢጠቀስ በትክክል ከምናምነው ሰው ላይ እንደመወርወሩ ከጅምሩ ውሸት ነው ብለን ቋጭተን ምን ሄደው እንጂ ትርታ የሚፈጠር አይደለም አላህን እንፍራ በረመዳን አጋጣሚ ተጠቅመን እንተውብት እንመካከር ወደ ጉዳያችን ወደ ዋናው ጉዳይ እንጂ ወደ ጎንዮሽና ቅርንጫፋይ ነገሮችን እየፈጠረን መሄድ አይጠቅመንም ይሄንን የምናስተጋባ የምናሰራጭ የምንበትን እህትና ወንድሞችም ቢሆን በሐሰትና በኮሚቴውንም ህልውና የሙስሊሙንም አመራር የምናድ አላማ እንዳለው ወደዛ የሚያስገምትና የሚያስተረጥ ስለሆነ ያላወቅንም እህትና ወንድሞች ይሄን በመረዳት ከዚህ ሰዓት ጀምሮ በዚህ ላይ ባለመሳተፍ ራሳችንን ከኃጢአት ተሳታፊነት እናድን የሚል መልእክት አስተላልፋለሁ። بسم الله الرحمن الرحيم يا ايها الذين امنوا ان جاءكم فاسق بنبأ فتبينوا ان تقيموا قوم ان تصيبوا قوما بجهاله فتصبحوا على ما فعلتم نادمين الى الله ان انت امناچو سوچ ہوئی سلیلا سو اند فاسق زینا یزولاچو حامیت ور یزولاچو سیمتا یان گودے ساتارگاگتو یانن اتنزو ارگاگتو مجمبرا یلان لمندنو یہ مون یالبت نصوحان سوچن ክብራቸውን ነክታችሁ ስማቸውን አጥፍታችሁ በኋላ ተጸጸታላችሁ ንጸጸታችሁ ይሆናል በሰራችሁ ስራ ተጸጸታላችሁ ሐቂቀተን በዱንያም በአኺራም የሚያጸጸት ነገር ነው ንጹሃንን ክብር መንካት ማለት በርግጥም በተለየ ሁኔታ በቅርቡ ሚዲያ ላይ ተለይቶ ስማቸው የተነሱ ያሉ ሰዎች በቅርብ ምናቃቸው ሰዎች የሚያሳዝነን ነው የሚሳደቡ ሰዎችም ስሚያጠፉ ሰዎችም ሳውቁ ከሆነ ቀርበው ያቋቸው በንግግራቸው ያፍሩበትም ያዝኑበትም ስለዚህ አንደኛ መረጃ በሌለን ነገር ተነስተን ሸይጣን በፈጠረብን ሹብሃና ጥርጣሬ ተነስተን የሌላን ሰው ክብር እስከመንካት ድረስ መራቅ እስልምና በጣም የተከለከለ ነው ምናቃቸው ስተቶች ቢኖሩ እንኳን
ያ እንኳን ሐሜት ተብሎ ይከለከላል። ምንም መሰረት የሌለው ብቻ ሳይሆን ከማንነታቸው ፍጹም ተቃራኒ የሆነ ስራ መስራት ይህ ቡህታን ነው። ወንጀልነቱ በጣም ይከፋ ነው። ይህንን ወንጀል እየሰሩ ወደ አላህ መቃረብ ፍጹም አይታሰብም። እንዲህ አይነት ወንጀል እየሰሩም ደግሞ ሙስሊሙን ማህበረሰብ ማገልገልም አይቻልም። እስልምና ገና ከጅምሩ ነው ጥርጣሬ ላይ መሰረት ያደረገን ህይወት የናደው። ሌሎች ዓለሞች በጊዜው ህይወታቸውን የመሰረቱት በጥርጣሬ በይሆናል ስለነበር ያንን ከጅምር ነው ያረቀው። ጥርጣሬ ላይ ተነስቶ የሚገነባ ድምዳሜ በእስልምና የጃሂልያ የማህይምነት ከእስላም የወጣ አስተሳሰብ ተደርጎ ነው የሚታየው። አንድን ጉዳይ ስንይዝ በዕልም እንዲሆን አረጋግጠን እንዲሆን ካረጋገጥንም በኋላ በምን መልኩ ብንሄድበት መፍትሄ ያመጣል መልካም ውጤት ያመጣል ብሎ ማሰብ እስላም የሚያዘው ነው። የእስልምና አስተምህሮትም ምናልባት ደግሞ ዓለማችን አሁን ማስተሳሰብ ነጻነትም ይሁን በሌሎች አመለካከቶች የሰለጠኑ አስተሳሰቦችን ለማስረጽ በሚፈልግበት ያውም ሰልጥኗል በሚባል ሀገር ላይ ያስተሳሰብ ነጻነትን የሚቃወም ከዛም ባለፈ ደግሞ የሰዎችን ክብር ባልተረጋገጠ ሁኔታ የሚያጎድፍ ሂደት ከእስልምና ያፈነገጠ ብቻ ሳይሆን ኋላ ቀርም ነው የሚሆነው። የያዘውን አመለካከት የሚያምን ባስተሳሰቡ እርግጠኛ የሆነና በሚሄድበት መንገድ እርግጠኛ የሆነ ሰው ማንኛውም አስተሳሰብ ቢመጣ በኮንፊደንስ በሙሉ ልብ ያስተናግዳል። በጃሂልያው ዘመን ሐሳብ ይዞ የሚመጣን አካል ሐሳቡን መመከት ወይም ደግሞ ሐሳቡ ላይ አስተያየት የመስጠት አቅም ሲያጡ ወደ ግለሰብ ይገለበጡ ነበር። ግለሰቡ ላይ ትኩረት በማድረግ ረሱል ሰለላሁ ዐለይሂ ወሰለም ላይ ሲያደርጉ የነበረው ይሄንን ነው። ረሱል ሰለላሁ ዐለይሂ ወሰለም ሐሳብ ይዘው ይመጣሉ። ሐሳቡ ስለሚረታቸው ፐርሰናል ማንነታቸውን ወደ ማጥቃት ይሄዳሉ። እንግዲህ በእስልምና የታነጸ ሰው የሚሰራው አይደለም። እስላም መጥቶ ወደ ብርሃን ከመምጣታችን በፊት በጃሂልያው በዛ ጨለማ ጊዜ የነበረ ባህሪና አካሄድ ነው። ስለዚህ ሐሳብ ካለን ሐሳባችንን ይዘን ቀርበን መሞገት ይቻላል። ሐሳብ ይዞ ለመጣን ሰው ማንም ሰው ሊያስተናግደው ግድ ነው። በዚህ በሐሳብ ዙሪያ መጨቃጨቅም መነጋገርም መወያየትም ይቻላል። ይሄ እስላም የሚደግፈው ማንንም የሰለጠነ እና የበሰለ አምሮ ያለው ሁሉ የሚደግፈው። ወደ ግለሰብ መምጣት ከሐሳብ መውረድ የሚመነጭ ነው። ግለሰብ ላይ ማተኮር ከሐሳብ መውረድ የሚመነጭ ነው። ሁሉም የምትሰሙት አባባል አለ። ትላልቅ ሐሳብ ያላቸው ሰዎች ትኩረት የሚያደርጉት አስተሳሰብ ላይ ነው። መካከለኛ አመለካከት ያላቸው ደግሞ ክስተቶች ላይ ነው። ከዛ የወረደ አእምሮ ያላቸው ሰዎች ደግሞ ሰው ላይ እንተለጠላሉ። ከዚህ የወረደ ያላቸው ደግሞ ስለራሳቸው ያወራሉ። ስለዚህ እስከዚህ ድረስ መውረድ አይገባንም። እስላም ባስቀመጠን ከፍታ ከዛም ባለፈው ደግሞ አሁን ዘመናችን ከደረሰበትም ከፍታ ላይ መገኘት ይኖርብናል። አንድ ሰው ጠንካራ ሐሳብ እንደሌለው ግለሰብ ላይ መንጠልጠሉ በቂ ምልክት ነው። ያ ነገር እውነትም ይሁን ውሸት የሚያሳምንና የሚረታ ሐሳብ ውስጣችን ካለ ውስጣችን ፕሮግራም ካለ በምንም መልኩ ሰው ላይ ልንጠለጠል አንችልም። እስልምና ካስቀመጣቸው አጠቃላይ ዓላማዎች የእስላም مقاصد ተብለው የተቀመጡ ግቦች ውስጥ አንዱ የሰው ክብር ነው። የሰው ልጅን ክብር መንካት በእስላም በጣም የተጠላ ነው። እንደ ስነ ምግባር ራሱን የሚያከብር ሰው የተከበረ ሰው የሰውን ክብር አይነካም። በዲኑ የእስልምና አስተምሮ ሁሉ ተጨምቀው ነው እንግዲህ ከተቀመጡት ውስጥ አንዱ የሆነው። ይህንን እያፈረስን ለእስላም መስራት ሊኖር አይችልም። እስላም ምን ደርስበት ግባችንም
ወደ ግባችን ለመدرس የምንሄድበት አቅጣጫ ንጹህ እንዲሆን ይፈልጋል። ፈልገ መልካም አላማ ቢኖርን በቁሻሻ መንገድ መልካም አላማ ጋር መدرس አይቻልም። መንገዳችን ቢያምርም አላማችን ቁሻሻ ከሆነ በተመሳሳይ እስልምና ይከበላል። ሁለቱም ንጹህ መሆን አለባቸው። እስከዛሬ ድረስ ኮሚቴውም ህዝቡም የተከፈተውን ዘመቻ ሲቃወም የተቃወመበት አላማ አንዱ በሙስሊሙ መካከል ያለውን አንድነት የመከፋፈል አጀንዳ ተይዟል። ስለዚህ ይህንን ተቃውመን እንመክታለን ሙስሊሙን አንድ እናደርጋለን የሚል ነው። ይህንኑ የመከፋፈል ጉዳይ በሌላ ሰው ሲሰራ የተለየ ስምና ቅርጽ ሊኖረው አይችልም። ተመሳሳይ ነው አላማው። አውቀንም ይሁን ሳናቀው በሙስሊሙ መካከል ቀልቡ እንዲሻከር ጥርጣሬ እንዲገባ ተማምኖና ተፈቃቅሮ አብሮ እንዳይሄድ የሚያደርግ ማንኛውም ስራ ማንንም ሰው ይስራው ተቃውመን ይፈስርንለት ህዝቡም ደግሞ ከኛ ባለፈ አካሉ የጎደለበት ህይወቱን የሚሰጠበት ጉዳይ ነው። ስለዚህ ዘመቻው አጀንዳ ሆኖ ሙስሊሙን ሊሰራ የነበረው በእኛው በወንድሞቻችን በማውቅም ይሁን ባለማወቅ ሲሰራ በዝምታ ሊታለፍ ይችላል አይደለም። ይህ ነገር የሚያመጣውም ጉዳት ተመሳሳይ ጉዳት ነው። ሌላው ሁለተኛው መሪ ማሳጣት ነው የሚፈልገው። አሁንም በዚሁ መልኩ በጠላትም ይሁን በወዳጅ ሙስሊሙ ኡማ መሪ እንዳይኖር የሚያምነውና የሚከተለው እንዳይኖር የሚደረግ ስራ ከመጀመሪያው ስራ ተለይቶ የሚታይ አይደለም። ስለዚህ እነዚህን ጥፋቶች ማረም ግድ ይላል። ስተቱ የተፈጸመው ከሹባ ከሆነ ከጥርጣሬ የመነጨ ከሆነ ከኛ በላይ ለዚህ ጉዳይ ምስክር ሊሆን የሚችል የለም። ምናልባት እየተጠቀሱ ያሉ ወንድሞች ከኮሚቴው መመረጥን በፊት ይሁን ከዛም በኋላ በኮሚቴ አባልነት ካሉ ሰዎች በበለጠ ህይወታቸውንም ጊዜያቸውንም ስራቸውንም ሰውተው ለኡማው አገልግሎት ሲያደርጉ የነበሩ ናቸው። በተለይ እየተነዛ ያሉ ወሬዎች ፍጹም እነሱን የሚመጥን ለጥርጣሬም የሚመች አይደለም። ፍጹም የራቀ ነገር ነው፣ ውሸት ነው። እኛ በአላህ ስም ምለን ነው ምን ነገራችሁ የምታነሱት ነገር ፍጹም ውሸት ነው። እናውቃለን የምትሉትም የደረሳችሁ መረጃ የተሳሳተ ነው። መረጃ ሳይደርሳችሁም ከሆነ ይሄን የምትሉት ሐሰት ነውና ከእንዲህ አይነት ነገር ልትቆጠቡ ይገባል። ከዛ ባለፈ በኮሚቴው መካከል በወጣቱና በሽማግሌው ወይም ደግሞ በጉልማሳውና በሽማግሌው አላም ደግሞ ቀድፉን ቀድሞ በተፈታና ኋላ በተፈታ እያሉ መከፋፈል ጥላት ብለን ያልነው ሙስሊሙን ሊያጠቃ ነው ያልነው አካል ሲያደርገው የነበረና ያልተሳካው አሁን ደግሞ በዚህ እንቅስቃሴ ብዙ ነገር ሲያደርጉ ከነበሩ ወንድሞች ይሄን መስማት ትርጉሙ ምን እንደሆነ ግራ እስኪያጋባን ይደረሰ ነው። አሁንም የምንለው ተሳስተታችሁ ከሆነ የተሳሳተ መረጃ ደርሷችሁ ከሆነ ስህተቱን አርሙ። መስማት ብቻ ሳይሆን እስካሁን የተነጋገራችሁትም ስህተት መሆኑን ለህብረተሰቡ ልታሳውቁ ይገባል። ተሳስተን ነው የተሳሳተ መረጃ ደርሰን ነው ብላችሁ ብዥታ የፈጠራችሁበት ጥርጣሬ የፈጠራችሁበትን ህዝብ ልታጸዱ ይገባል። ከዚህ ጀርባ ያለ ከሆነ ሌላ አላማ ያለ ከሆነ እንግዲህ ከሹብሃም የዘለለ ነው ሻህዋ ነው የሚሆነው። ከስሜት ከንዴት ከምናምን ተነስተ ከሆነ ወንጀል ነው የሚሆነው። ይህንንም እንድታረሙ ነው። بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم وبارك على نبينا محمد دياسبورا اللي بتገኙ ود ወገኖቻችን السلام عليكم ورحمه الله تعالى وبركاته ዛሬ ይሄን ነገር ለመናገር ባንቀመጥ ደስታችን ነበር። ከፊት ለፊት ያሉብን ኃላፊነቶችና ፊት ለፊት የሚጠብቁና ትላልቅ ስራዎች ከዚህ የገዘፉ ናቸው። እንድንወርድ ስላደረጋችሁ እናዝናለን። ጃፈር የሰሃቦቹ ለስደት ወደ ሀበሻ ይዞ ሲመጣ ወደ ነጃሽ
ቁርአን ቀራላቸው ሱረቱ መርየም መግቢያ ላይ ይሄን ቁርአን እንዳዳመጡ ፍትሃዊ ንጉስ ነጃሺ አንድን ቃል ተናገሩ ኢየሱስ ያመጣው መልእክትና መሐመድ ይዞት የመጣው መልእክት እቺን ያህል እንኳን አይለያዩም ብለው አንዲት መስመር አሰመሩ እመለው ምሱናውን ለእናንተ ለነጃሺ ልጆች ከቀኝም በኩል የሚገኙት ይሁን ከግራይ በኩል የሚገኘው ኮሚቴ ክፍል አንድም አይነት ልዩነት የለም በአላህ ፍቃድ አላህ ለዚህ ኡማ ከዋለው ትልቁ ለታ አንድነታችንን ጠብቆ እስካሁን መቆየታችን ነው የሐሳብ ልዩነቶች አጀንዳ ስንወያይ ይኖራል የሰው ልጅ ባህሪ ነው ከስካሴንም የሚያወፍረው ይሄው የሐሳብ ልዩነት ነው ልብን የሚያሻክር ልዩነት ግን በአላህ ፍቃድ እኛ ውስጥ የለም አልহামዱሊላህ እንዳላስ መስላችሁ ለማቅረብ ተመክሩ ወንድሞች ልታፍሩ በራሳችሁ ይገባል በጣም የሚገርመው አንድ ሰው እንዴት የሚቃወመውን ባህሪ ተላብሶ ይገኛል ምናልባትም ያወገዝነ ያለነው ያህዲክ ስርዓት ፍትሃዊ አይደለም በሐሰት ከሱ በሐሰት ይፈርዳል ይላልን ምን ቃወመውን አይነት ስርዓት እንዴት እኛ መምሰል ቻልን እንዴት ቅጥፈትን መንገዳችን አደረግነው ውሸትን መለጠፍን እንዴት መመሪያችን አደረግነው እንደ አይነት ስብእና ሲዘን እንዴት ነው ድል የምንቀናጀው ابنو تيمية عندهم principle اسكم تعالوا إن الله لا ينصر الدولة العادلة ولو كانت كافرة ويزيل دولة الظالمة وإن كانت مسلمة الله فتحوي هنا كافر من قسطن قوان بهون بداي بهنا مسلم من قسطلي دلني ستوال إيه principle فتحوي النت بين القراتشن باقوا عماتشن ድል ከአላህ መናመጣበት መሳራያችን ነው ከዚህ ተቃራኒ ነው የተሰለፍነው የሰማናቸው ዲዎች በጣም አሳማሚ ናቸው የሚናገሩት ሰዎች ሙስሊም መሆናቸውን ስናጣራ እንጂ ግራ ተጋብተን ነበር ከጀርባ ያለው አላማም እጅግ በጣም አጠራጥሮ ነበር ለምን እንደተፈለገ ያሳዝናል ምናልባት ኮሚቴው ሆደ ሰፊ ሆኖ ይሄን ነገር ሊያልፈው ስለወሰነ እንጂ መጠፋፋት ይሆን ነበር ኮሚቴው አቋም መግለጫ ቢሰጥበት ዘመቻውን ቢከፍትበት ግን እኛን አይመጥንም ኃይላችን ሊፈስበት የሚገባ ሌላ ቦታ አለ በሚል ለጊዜው በዚሁ መግለጫ መገታተን ወሰነናል አስተውሳለሁ ምላስና ጥርስ ተጣሉና ጥርስ ለምላስ ዛተባት አንቺ ምላስ አርፈሽ ካልተቀመጥሽ ዛው ቀርጥፌ ቆርጥሜ ነው ምጎዳሻላት ይባላል መላስም ደግሞ እኔ ማጥፋት ይችላልው ልትል አይ አንተ ማደብ ካላስክ እኔ ማንዱን ዱሪ የተሳደብኝ 32 ዘረን ነው አብሬ ካፌ ማስወጣ አለች መጣፋፋት ቀላል ነው ምናልባትም ህዝብ ዘን ተቀባይነት ያለው ኮሚቴ ለነዚህ ነገሮች ተንትኖ ምላሽ ቢሰጥ እናንተ ጋር አይደለም ፋሚሊዎቻችሁ ጋር ሊደርስ የሚችለው ክራይሲስ ኮንሲደር ስለአደረገ ወደ ሰፊነቱ መርጦታል እናንተም አይመጥን ነው እኛ እንደ ኮሚቴ ከያዛችሁት አቋም ጋር ክብር አለ ያዛችሁት አቋም ፖለቲካዊ ዝንባሌ ሊሆን ይችላል ለኢትዮጵያ ሙስሊም ግብአት ነው ብለን ነው እናማ ሌላውም ደግሞ ባለው ፍርአት ውስጥ መብት አስከብራለሁ ብሎ መሄደው ሌላ ስብስብ ካለ እሱም ለኢስላም እየሰራ ነው ብለን ነው እናማ በእኛ አቋም ዩኒቲ ኢን ዳይቨርሲቲ ከና አቋም ልዩነት አንድን ግብ ለማሳካት ምክንያት ከሆነ ውበት ነው ብለን ነው እናማ አንድነት ነው ብለን ነው እናማ ነው የሰማናቸው ነገር ጸያፍ ናቸው የሰማናቸው ነገር የሚያሙ ናቸው እኛ ያው የሚያሳሰበን ከንግግራችሁ ህዝብ ዘንድ ተጽኖ ከመፍጠሩ በላይ የናንተን ህዝባዊነት ያሳጣችኋል ምን ስጋት ነው የተሰማን በህዝብ ዘንድ እንደዛ እንድትታዩ መቸውን ማንፈልግምኛ የሆነ የሙስሊሙ የሆነ እንቅስቃሴ ሆናችሁ ለኢስላም የሆነ ነገር መታበረከተው ሆናችሁ እንድትቀጥሉ ጽኑ ፍላጎት ስላለ ማለት ነው ድሮም አቋማችን ይሄ ነው ነገም አቋማችን ይሄ ነው ከናንተ ምን ተጠብቀው ተሳስተታችኋል አሁንም በክብር ነው እየጠየቀናችኋል ይቅርታ ልትጠይቁ ኮሚቴውን ይገባል ማለት ከዚህም በኋላ ኮሚቴው ሁሉም በአጠቃላይ መግለጫ የሚሰጣቸው ነገሮች ይኖራሉ እዛም ላይ ምናልባት ሊዳሰስ ይችላል على كل حال تساستاتشوهال قطفات بسلمنا تلك انجرنا وشيت انكوان كبار نجرنا تعم قطفات
ቡህታን የሚባል ነገር ትልቅ ወንጀል ነው በእስልምና ስፔሻሊ ደግሞ ሶሳይታል ፊገር በሆኑ ላይ ማህበራዊ አይከን በሆኑ ሰዎች ላይ መንጠልጠል አግባብ አይደለም ተሳስተታችኋል ይቅርታ ልትጠይቁ ይገባል የሚል እምነት አለኝ አላህ ሁላችንም ኸይሩን መንገድ ይጠቁመን بسم الله الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم انقديه بتلي وجل بتنوروه تنموش بيتو بيا مسلموش يمبت تقل انقصك عسلي تلك عشارات شون يصرفات شو يمبت تقل انقصك عسلي من البات بسلامة ينتو فرق داجنو زاري لم يتايو يتايلا لو نقر مسارتي هنا انقصك عسلي من نشي هنا نحدثنو يعني المرة قاقت اشارلو زاري زيد رجالة اندي متعال لليلوشت موديل مهدي اشارلو የሐሳብ ልዩነቶች ተከባብረው በአስተሳሰቦች የተለያዩ ሰዎች አንድ ሆነው አንድነታችን ለትልቁና ለጋራ ግባችን ትልቁ መሰረት ነው ብለን ስለተንቀሳቀስን ነው ዛሬም ላይ ያን መስመር ከለቀቅን ቆዋችንን ኃይላችንን ፍላጎታችንን እናወጣለን እየተበታተን በሄደን ቁጥር ምን ፈልገውን ማሳካት ቀርቶ እኛነታችንን ምናጣበት ጊዜ ሩቅ አይሆንም ዛሬ ሙስሊሞች ትራንት ያጡትን መብት እዚች ሀገር ላይ እንደዚህ ጋር ማግኘት አለባቸው ብለን ስናስብ ሁሉም ሰው አንድ ይሆናል ሁሉም ማስተሳሰብ በአንድ መስመር ውስጥ ያርፋል ብለን አስበን አይደለም ነገር ግን ሁላችንም ያለንን የሐሳብ ልዩነት አከባብረን ሰው በአቅሙ ዲኑን ሊረዳ ዲኑን ሊያግዝ የሚችለውን ነገር ሊያበረክት ስለሚችል ጀማዓም ይሁን ግለሰብም ይሁን ግሩፕም ይሁን ሁሉም ባለው በሚሰራውና ሊሰራ በሚችለው ነገር ላይ ተከባብሮ መሄድ ካልተቻለ አንዱ አንዱን ይያለፈ አንዱ አንዱን ደካማ የሞላ ካልሄደ ክፍተት ካለ በተራረም በቅርብ መተጋገዝና መመካከር የሙስሊም መርህ ነው መመሪያ ነው ሙስሊሞችን እኔን ካልመሰሉ ብሎ ወንጀል ግን ሸርአን ወአቅልን እንኳን በዚህ ዘሰለጠነ ዓለም ውስጥ ቀርቶ መቼም ጊዜ ሊሰራ የማይገባ ተግባር ነው ስለ ዲሞክራሲ አስፈላጊነትና ትልቅነት ዲሞክራሲ መከበር አለበት ብለው የሚያምኑ ሰዎች የሌሎችን ዲሞክራሲ ለመጨፍለቅና የሌሎችን ሐሳብ ለመጫንም ይሄ ደግሞ በጣም የሚያስነውርም ከሙስሊም የማይጠበቅ ባህሪና ተግባር ነው ብያምናለሁ ዛሬም ላይ እኛ ለሁላችሁም እንነግራችሁ ሁላችሁም ለኛ ወንድሞቻችን እህቶቻችን ናችሁ ቢያለምንም ልዩነት ሁላችሁም እኛ ጋር ሊኖራችሁ የሚችለው እንደ ኮሚቴ እናስተናግደው ለኢስላም በመታደርጉት ትክክልና እንደመረህ ኸይርን በማምጣት ለኡማው የሚጠቅም ነገር በመስራት ላይ መሰረትን ያደረግነው ብቻ ነው የሚለናል መልካም ነገርን የሚሰራ ሰው ሁሉ እናግዘዋለን ከጎኑ እንቆማለን ስህተት ያለበትን እንመክራረን እናርማለን እኛም እንደዛው ምንመከር ምንታረም እንታገዝነን እኛ ፊት ለፊት ስለወጣ የተለየ ሚና አለን ማለት አይደለም ከኛ የበለጠ ዋጋ የከፈለ ማንነቱን የሰጠ ህዝብ እንዳለን እናምናለን ሁሉ ነገሩን ያጣ ቤት ንብረቱን አጣ ካሉን ያጎደለ የተሰደደ ብዙ ህቶች እናቶች አሉ ስም ታቆ ፊት ለፊት ወጥተናል ስማቸው የማይታወቅን ለዚህ ዲን ዋጋ ከፍሎ ዛሬ ይሄን እንዲል እዚህ ደረጃ እንዲደርስ ምክንያት የሆኑ ወንድሞች እናቶቻችን ዛሬም አላህ ይጠብቃቸው ለሞቱትም አላህ ይቀበላቸው ነው ምንለው ከዚህ ባለፈ ዛሬም ላይ እኛ አደራ የምንላችሁ እንደንቅስቃሴ ሙስሊሙ በጣም ብዙ ዘርፈ ብዙ ችግሮች ባሉበት ብዙ ነገር እንፈልጋለሁና ውጤት ማምጣት አለብኝ ብሎ በሚያስብበት ጊዜ ላይ የለሉ ነገሮችን በመፍጠር ያሉ ለማስመሰል በመሞከርና ልዩነት እየመጣ በመሐከላችን አንድነት ለመታተል በመሞከር አሳፋሪ አሳዛኝ ነው የሚጎዳንኛል ነው ኮሚቴው ትናንትም ዛሬም የተሸከመውን አማና ባቅሙና በሚችለው ህዝብ ጋር ሆኖ ከህዝብ ጎን እኩል ይጓዛል የሚችለውን ነገር ለመስራት ጥረት ያደርጋል ዲን ነው ነገር ግን በዚህ እንቅስቃሴ ላይ ትልቅ ምን ያላቸው ወንድሞች ውጭም ውስጥም ያሉ ሰዎች እኛን ሐሳብ አልተከተሉም ስሜታችንን ወይ አላራመዱም ወይ እኛም ምንለውን አልተቀበሉም ተብሎ ሰዎችን ለመወንጀል መሄድ በተለያየ ጊዜ ስም ለማጥፋት ጥረት ማድረግ እኛ ሳውዲ ላይ ስንታሰር ነብዩ አያሌው ጠርቶ አሳሰራቸው ነበር የተባለው ያሳፍራል አይብ ነው ነውር ነው አይጠበቅም እንደዚህ አይነት የወረደ ተግባር ከአንድ ሙስሊም አይጠበቅም እንደዚህ አይነት ትልቅ ቦታ ላይ መንጠብቃቸው ወንድሞቻችንን በወረደ በተለያየ መልኩ ስሙ ሲነሳ ሰው ሁሉ ወንድሞች እንሰማለን ያመናል አይብ ነው ነውር ነው ማንኛችንም እነዚህ ወንድሞቻችን ለዲኑ ያበረከቱትን አስተዋጽኦ ጥቂቷን እንኳን ያበረከቱን ሰዎች አይደለምና ልናፍርበት ይገባል እኛ የኢትዮጵያ ኤምባሲ ቆንስላ እናንተን ከስቷችኋል ብለን ያሰረን አካል ነበር ደብዳቤ ይዞ ያሳየን ይህ ባለበት ተጨባጭ ሐቂቃው መሬት ላይ ያለ የለለን ነገር ገይብን ሞልቶ ሰዎችን ለመወንጀል መነሳት ከባድ ነው ሌላውን ማንንም አካል ይሁን በተለያየ በገንዘብ ድርጅትንም ይሁን የተወሰነኛ ሐሳብ ጋር መጣጣም አልተቻለም ተብሎ መወንጀል አንዱ አንዱን ለማጥፋት መሞከር ይሄ ዲንን መካደም አይደለም ዲኑን ወደፊት ከፍ እናደርጋለን ሙስሊሙ የተሻለ ደረጃ ላይ እንደርሳለን ተብሎ ትግላችንን ጉልበታችንን ግን ሙስሊሙ ላይ ነው እየጠፋ ያለው እርስ በርስ ለመጠፋፋት ነው ይሄድን ያለነው ይሄ ደግሞ እንደ ሸርዕም እንደ አቅልም ተቀባይነት የለውም ሙእሚን ሁሉ ግዜ ከፍ ያለ ነው
الله نبي محمد صلى الله عليه وسلم بحديث لين دقلزوت إن الله يحب معالي الأمور الله الجزء كف على نجارني ودال ويكره سفاسفها وداك نجارني تعيد إلا مسلم وداك نجار لين دقيني الله يفلقهم كف ولون دي يفلق علىنا بالتلاعي ملكو يتلاعي أسبنم صرنا أسبم أمننم صرنا منم بالتساسات من رجع التلاعي اسمه تستقرتن يقل في اللاجو تحسن لما رامدنا يتلاعي جمعوننا أمة اللي بتحتن مثل تجبرات يسراني على الصوت هي رمضان لين يتلك فرسانه الله قارن التارك بث توبة النادر قبت تكرتان التأيك بث يملت أهونم أو في تبابلن الجلد جتازن بزوج بتسراش شالو لين سراش يوم يجباش بزوج قديش شالو للناس قدمش يوم يجباش وقديش شن أباكاشو ሁላችንም የበለጠ ዛሬ ዲያስፖራ ላይ ብዙ ምን ፈልግባችሁ ነገር ያለ ውጭ ያላችሁ ወንድሞቻችንና እህቶቻችን ኃይላችሁን በመላእክት ተበስባችሁት ኃይላችሁን በመላእክት ተጠፋችሁት በዚህ ምክንያት አይደለም ልትሰሩ ራሳችሁ መሆን እንኳን ማትችሉበት ደረጃ ላይ ደረሳችሁ ይሄ ለኛ ውድቀት ነው ድል አይደለም እባካችሁ ወደ አንድነት ነው በልዩነታችሁ ተከባብራችሁ ሁሉም በሚችለው እስላምን ኸድም እስላምን በአቅማችን ለመኸድም እናደርገው ጥረት ሁሉ ሁልጊዜ የሚትልቅነታችን መገለጫ ነው ከዛ በወረደ ምን ሰራቸው ተግባራት ግን እኛነታችንን የሚያጠፉ የሚያዋርዱ ስራዎችንና ከዚህ ተግባር ለነታቀብ ለነቆጠብ ይገባል አላህን እንፍራ ነው ብለውን ያደረምለው ይሄ ኮሚቴ ትናንትም ዛሬ በለበረ ሐሳብ ልዩነት ያስተሳሰብ ያመለካከት ልዩነት ተከባብሮ ያሸነፈ ሐሳብ ብቻ የበላይ ሆኖ ይኖራል ቀደም የተገለጹ ሐሳቦች ብዙ ገላጭ ስለሆኑ ማርዘም አልፈልግም ሁላችንም ግን ወደ አላህ እንመለስ አሁንም ይበጀን ዝች ሀገር ላይ የምንፈልገውን ድል እኩልነት ብልጽግና እንዲሁ እንደዚህጋ ተከብረን መኖር ምናረጋግጠው እንኳን አይደለም እርስ በርሳችን ከሌሎች ወገኖቻችን ጋር እጅ ለእጅ ተያይዘን ተከባብረን አንዱ አንዱን ሊጠቅም በሚችል ነገር ላይ በመተጋገዝ በሚጎዳ ነገር ላይ በመመካከርና በመተራረም ስንጓዝና ስንሄድ ብቻ ነው ይሄን